የሚኒስትሮች ምክር ቤት በዛሬ ሁለት ባካሄደው 76 መደበኛ ስብሰባ በተለያዩ ጉዳዮች ላይ ተወያይ ተወሳኔዎችን አሳለፈ ምክር ቤቱ በቅድሚያ የተወያየው በኢንቨስትመንት ረቂቅ አዋጆች ላይ ሲሆን አምራቾችን ና ኢንቨስትመንት መስኮችን ጨምሮ በሁሉም የኢኮኖሚ ዘርፎች የግሉ ዘርፍ ሚናን በማሳደግ በማበረታታት እና በማስፋፋት ሀገሪቱን ኢኮኖሚ ልማት ለማፋጠን የእድገቱን ዘላቂነት ማረጋገጥ የሀገር ውስጥ የማምረት አቅምን ማጠናከር እናም የዜጎችን የኑሮ ደረጃ ማሻሻል እንደዚሁም የሀገራዊ ኢኮኖሚውን አለም አቀፋ የተወዳዳሪነት የሚያፋጥን የውጭ ንግድን የሚያስፋፋ ሰፊና ጥራት ያለው የስራ ድል የሚፈጥር በተጨማሪም በተለያዩ ዘርፎች መካከል ዘላቂና ተመጋጋቢ ትስስርን የሚያሳልጥ የኢኮኖሚ ስርዓት መዘርጋት አስፈላጊ በመሆኑ የኢንቨስትመንት ኮሚሽን ረቂቅ ዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርበዋል ምክር ቤቱም በረቂቃዋጁ ላይ በስፋት ከተወያየ በኋላ አንዳንድ ማስተካከያዎችን በማከል ተቀብሎ የጸድቅ ዘንድ ለህዝብ እንደራሴዎች ምክር ቤት እንዲተላለፍ ወስኗል በመቀጠል ምክር ቤቱ የተወያየው የመንግስት የልማት ድርጅቶችን ወደ ግል ለማዛወር በቀረበ የፕራይቬታይዜሽን ረቂቅ አዋጅ ላይ ነው ሀገሪቱን የኢኮኖሚ ድገት ትራንስፎርሜሽን ዘላቂነት እንዲኖረው ለማድረግ እና ለግል ኢንቨስትመንት አመቼ የሆነ የፖሊሲ አካባቢን ለመፍጠር ለሀገሪቱ ኢኮኖሚ ልማት ስትራቴጂ አፈጻጸም አስተዋጽኦ እንዲኖረው ለማድረግ ለልማት የሚውል የፋይናንስ አቅርቦት ማሻሻል አስፈላጊ በመሆኑና የግል ዘርፉ በኢኮኖሚ ውስጥ የሚኖረው ሚናና ተሳትፎ ማሳደግና ማዳበር የመንግስት የልማት ድርጅቶችን ቅልጥፍና ማሻሻል ተወዳዳሪነታቸውን ማጎልበት ለካፒታል ያላቸውን ተደራሽነትና የአገልግሎታቸውን ጥራትና ተደራሽነት ማሻሻል አስፈላጊ በመሆኑም የገንዘብ ሚኒስቴር የመንግስት የልማት ድርጅቶችን ወደ ግል ለማዛወር ረቂቅ አዋጅ ወይም ደግሞ የፕራይቬታይዜሽን ረቂቅ አዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርቧል ምክር ቤቱም በረቂቅ አዋጁ ላይ በስፋት ከተወያየ በኋላ አንዳንድ ማስተካካዮችን በማከል ተቀብሎ ይጸድቅ ዘንድ ለህዝብ ራሴዎች ምክር ቤት እንዲተላለፉ ወስኗል ሌላው ምክር ቤቱ የተመለከተው የኤክሳይድ ታክስ ረቂቅ አዋጅ ላይ ነው የኤክሳይድ ታክስ ረቂቅ አዋጅ በታክስ አሰባሰብ ረገድ ቅልጥፍናና ቁጥጥርን እንደዚሁም ሚዛናዊ በሆነ መንገድ በማስጠበቅ የኤክስ ታክስ ከተጣለባቸው ምርቶች መንግስት ተገቢውን ታክስ መሰብሰብ እንዲችል የሚያግዘው የኮንትሮባንድና ህገወጥ ንግድን በመከላከል ረገድ አስተዋጽኦ የሚያደርግ እንደዚሁም የማህበረሰቡን ጤና በሚጎዱና የማህበራዊ ችግር በሚያስከትሉ በተጨማሪ መሰረታዊ በመሆናቸው ምክንያት የገበያ ተፈላጊነታቸው በማይቀንስ እቃዎች አገልግሎት ላይ ታክስ መጣል በማስፈለጉም የገንዘብ ሚኒስቴር የኤክሳይዝ ታክስ ረቂቅ አዋጅ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔ አቅርበዋል ምክር ቤቱም በረቂቅ አዋጁ ላይ በስፋት ከተወያየ በኋላ ተቀብሎ ማሻሻያ በማከል ይጸድቁ ዘንድ ለህዝብ እንደራሴዎች ምክር ቤት እንዲተላለፉ ወስኗል በመጨረሻ ምክር ቤቱ የንግድ ምዝገባና ፈቃድ አገልግሎት አሰጣጥን ቀላል ቀልጣፋ ወጪ ቆጣቢ ሚዛናዊና ተደራሽ በማድረግ የሀገሪቱን የንግድ ስራ ለማስጀምር ምቹ እንዲሆን ለማስቻል የንግድ ምዝገባና ፈቃድ ስርዓትን የሚያስተዳድሩ ህጎችን ለውጥ ማድረግ አስፈላጊ ሆኖ በመገኘቱ የንግድ ምዝገባ ፍቃድ የሚኒስትሮች ምክር ቤት ደንብ ቁጥር 392 ህዝባር 2009 ማሻሻል አስፈላጊ በመሆኑ የንግድና ኢንዳስትሪ ሚኒስቴር ማሻሻያ ረቂቅ ደንብ አዘጋጅቶ ለሚኒስትሮች ምክር ቤት ውሳኔውን አቅርቧል